ህገ ወጥ የሰዎች ዝውውር በሀገር ውስጥም ይሁን ከሀገር ውጭ በሰው ህይወት ላይ ከሚያደርሱት የከፋ ጉዳት በዘለለ በሀገር ኢኮኖሚና ፖለቲካ ላይ የሚያሳድሩት ተጽዕኖ ቀላል የሚባል አይደለም። አዲስ አበባ ከተማ አስተዳደርም በሰው የመነገድና ሰውን በህገ ወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የሚያስችል ደንብ አውጥቷል። ለደንቡ ማስፈጸሚያ የሚሆን ረቂቅ መመሪያዎችንም ለምክር ቤት አባላት አቅርቦ ውይይት አድርጎበታል። ከድርጊቱ አስከፊነትና አሳሳቢነት አንጻርም አባላቱ መመሪያው ላይ ቢታከል ቢተኮርባቸው ያሏቸውን ሀሳቦች አንስተዋል። ደንቦቹ ላይም ህጎቹ ላይ የ2012ንም ለማየት ሞክሬ ነበረ። ቁጥጥሩ ላይ ነው ሞር ፎከስ የሚያደርገው። ቁጥጥሩ መከልከሉ ላይ ሪሊ ከልክሌን እንችላለን ወይ? ሰዎች በሚኖሩበት አካባቢ ተረጋግተው እንዲኖሩ የሚያደርጉ ሁኔታዎች ካልቻልን በስተቀር ችግሩ ያዘለቀቅ እያደረግን የምንሄድ አይነት ሊሆን የሚችለው ልንፈተውም አንችልም። በእኛ ጥረት ብቻ የውስጥ ህገወጥ የሰዎች ዝውውር በቀላሉ መከላከል የምንችል አይመስለኝ። ኢንቴግሬሽኑ ከክልሎች አካባቢ ያለው ነገር ጎልቶ መውጣት የለበትም ወይ? ለመመሪያዎቹ ተግባራዊነት የህግ ማዕቀፍ ያስፈልጓል ያሉት የአዲስ አበባ ከተማ ምክትል ከንቲባና በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን መከላከልና መቆጣጠር ምክር ቤት ሰብሳቢ አቶ ጃንጥራር አባይ የፈጻሚው ኃይል ተጠያቂነት ያለው ስርዓትም መኖር ይኖርበታል ብለዋል። አሰራር አደረጃጀት ፈጥረን የግንዛቤ ፈጠራ አድርጎ በህገ ወጥነት የሚደረገውን እንቅስቃሴ መግታት፣ ይህንን ለማድረግ የህግ ማዕቀፍ ያስፈልጋል፣ አሰራር ያስፈልጋል፣ አደረጃጀት ያስፈልጋል። ከምንም በላይ ደግሞ የፈጻሚውን ኃይል ተጠያቂነት ያለበት ስርዓት መዘርጋት ያስፈልጋል። ከዘላቂነት አኳያ በኢኮኖሚው፣ በግብርናው፣ በኢንዱስትሪው፣ በስራ ስምሪቱ፣ በሌሎችም በአገልግሎት በንግድ የሚሰሩት ስራዎች ሁሉ መሰረታዊ ለውጥ እያመጡ ሲሄዱ በስደቱ ከሀገር የሚወጣውና ጉዳት የሚደርስበትን ወገን እየቀነስ እንሄዳለን። በሀገር ውስጥ የውጭ ስራ ስምሪት ትስስር እንዲፈጠርለት የሚያስችል አሰራር እያለ እንደዚህ በህገ ወጥ መንገድ የሚደረገውን ፍልሰትና የውጭ ጉዞ የምንከላከልበትን መንገድ በጋራ ተቀናጅተን እንድንመራው የምክር ቤት ያስፈልገው። አዋጁ የሚወጣው ይህን ታሳቢ ማድረግ ነው። ከአዋጁ የተቀዳ ደንብ አለ። ደንቡን መሰረት ተደርጎ ደግሞ እነዚህ መመሪያዎች ተዘጋጅተዋል ማለት ነው። ስራው ከባለድርሻ አካላት ጋር በጥምረት የሚሰራ ነው ያሉት ደግሞ የአዲስ አበባ ከተማ ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙልነህ ናቸው። የአዲስ አበባ ፍትህ ቢሮ የህጉን ስራ፣ የመመሪያዎችን የማውጣት የማስተባበሩን ስራ ሲሰራ፣ የጤና ቢሮ ሳይካትሪካል ትሪትመንት የሚያስፈልጋቸው ከሆነ፣ ተከታታይ ህክምና የሚያስፈልጋቸው ከሆነ የበኩሉን ድርሻ ይወስዳል። የስራ ፈጠራ ኢንተርፕራይዝ ደግሞ እነዚህ ወገኖቻችን በዚህ መልክ መቀጠል የለባቸውም፣ በምን አይነት መንገድ የስራ መስክ ሊፈጠርላቸው ይችላል፣ ህብረተሰብ ውስጥ እንዴት ሊቀላቀሉ ይችላል የሚለውን ሊሰራ ይችላል። የወሳኝ ክህሎቶች እንግዲህ ብዙ ጊዜ ዶክመንት አይኖራቸውም ሲመጡ እነዚህ ሰዎችና ዶክመንቶቻቸውን በማስተካከል ወደ ህብረተሰቡ በቀላሉ የሚጠቃለሉበትን መንገድ ይሰራል። የሴቶችና ህጻናት አለ። ስለዚህ ይሄ ስራ በቅንጅት የሚሰራ ነው። መመሪያው በምክር ቤቱ አባላት የተነሱ ሀሳቦች ታክለውበት የስራ መመሪያ ሆኖ እቅድ ተዘጋጅቶለት ስራ ላይ እንዲውልም አባላቱ በሙሉ ድምጽ አጽድቀዋል። ለደቡብ ቴሌቪዥን ዜና በረከት ክፍሉ ነኝ ከአዲስ አበባ።